የቀዳማዊት እመቤት ጽሕፈት ቤት በሀገሪቱ 11 ከተሞች ለማስገንባት ካቀዳቸው የዱቄትና ዳቦ ፋብሪካዎች መካከል አንዱ የሆነው የሶዶ ዱቄትና ዳቦ ፋብሪካ ተመርቆ አገልግሎት መስጠት ጀምሯል። ይህ ፋብሪካ ታዲያ ተመርቆ ለአገልግሎት መብቃቱ የሚያስደስት መሆኑን የተናገሩት የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ለአካባቢው ማህበረሰብ የሚያበረክተው አስተዋጽኦ ከፍተኛ መሆኑን ተናግረዋል። ለበርካታ ወጣቶች የስራ ዕድል የሚፈጥር መሆኑንም ገልጸዋል። አንዱና ዋናው ለአርሶ አደሮቻችን ለሚያመርታቸው ምርቶች የመጀመሪያ የገበያ ትስስር የሚፈጠርበት ተደራሽ መዳረሻ ነው ማለት ነው። ስለዚህ ምርት ይመረታል፣ አርሶ አደር ያመረተው ምርት በቀላሉ በአካባቢ ባሉ ፋብሪካዎች ጥሬ እቃ ሆኖ ይቀርባል ማለት ነው። ሁለተኛውና ትልቁ ለወጣቶቻችን ስራ እድል የሚፈጠርበት ነው። ይህ ተቋም ምናልባትም ወደ 171 የሚሆኑ ወጣቶቻችን በዚህ ተቋም ይሄ በመገንባቱ ምክንያት የስራ እድል ያገኛሉ። ሶስተኛ ደግሞ ለህዝባችን በተለይ የዱቄትንም የዳቦንም አቅርቦት ግሉ ዘርፍ ከሚያቀርበው ጎን ለጎን በተመጣጣኝ ዋጋ በአስተማማኝ መልኩ የሚያቀርብ ተቋም ነው። ስለዚህ የአካባቢው ገበያን በማረጋጋት ረገድ የኢኮኖሚውን በማነቃቃትም የራሱ ከፍ ያለ ሚና ያለው ተቋም ስለሆነ ፋይዳው ከፍ ያለ ነው የሚል እምነት ነው ያለኝ። ፋብሪካውን አስገንብቶ እንደ ስጦታ ያበረከተውን የቀዳማዊት እመቤት ጽሕፈት ቤትን ያመሰገኑት ዋና አስተዳዳሪው በሚቀጥሉ ጊዜያት ህብረተሰቡ አስፈላጊውን አገልግሎት እንዲያገኝና ዘላቂነት እንዲኖረው ድጋፍና ክትትል እንደሚደረግ አስረድተዋል። ይህንን ፕሮጀክት አስገንብተው ፋብሪካውን ለእኛ ያስረከቡንን ኢትዮጵያ ቀዳማዊት እመቤት ጽሕፈት ቤትና እሳቸውን እንደዚሁም ደግሞ ክቡር ጠቅላይ ሚኒስትርን ለማመስገን እወዳለሁ። ይሄን ለእኛ ከሰጡ በኋላ ለህዝባችን ካበረከቱ በኋላ የዞናችንም የከተማ አስተዳደርም በቅርበት ይሄን ጉዳይ ተከታትለው አንድም ቀጣይነት ባለው መልኩ ውጤታማ ሆኖ ቀልጣፋ አገልግሎት ለህዝባችን እንዲሰጥ የማድረጉ ትልቁ ኃላፊነት በእኛ ላይ ነው የሚሆነው። ስለዚህ የአስተዳደር ስርዓት እንዘረጋለን። በቀጣይነት ይህን ተቋም በብቃት የሚማምራት የሚችሉ ሰው አይን ስምሪት እንሰጣለን። እንደዛ አድርገን ወደ ተግባር እንገባለን። በእርግጠኝነት በኃላፊነት ለህዝባችን ተገቢውን ግልጋሎት እንዲሰጥ አድርገን እንመራዋለን የሚል እምነት ነው ያለኝ። የወላይታ ሶዶ ከተማ ከንቲባ አቶ ተመስገን አለማየሁም በበኩላቸው ይህ የዱቄትና ዳቦ ፋብሪካ ለዚህ ደረጃ እንዲደርስ በርካታ ስራዎች ሲሰሩ መቆየታቸውን ገልጸዋል። አስፈላጊውን ጥረት ሁሉ ስናደርግ ቆይተናል ያሉት ከንቲባው ፋብሪካው ለከተማው ህብረተሰብ በቀን 300 ሺህ ዳቦ ማቅረብ የሚችል መሆኑንም ተናግረዋል። ፋይዳው እጅግ ሰፊ ነው። አንደኛው የስራ እድል ፈጠራ አለበት። እዚህ ላይ 173 የሚሆኑ ሰራተኞችን ይይዛል በ24 ሰዓት ሽፍት ሲሰራ ይሄ ትልቅ ፋይዳ ነው የሚኖረው ቋሚ ስራ ስለሚሆን። ከዛ ባለፈ ለከተማ ነዋሪዎች በቀን 300 ሺህ ዳቦ ማቅረብ ይችላል። በቀን 40 ቶን የስንዴ ዱቄት ማቅረብ የሚችል ፋብሪካ ከመሆኑ አንጻር በተለይ ደግሞ የዳቦ አቅርቦቱ አነስተኛ ገቢ ላላቸው ማህበረሰቦች ስለሚሆን ተደራሽነቱንም በዛ ልክ ማድረግ ስለሚቻል ፋይዳው እጅግ ከፍ ያለ ነው የሚሆነው። ከንቲባው አክለውም ምርቱን ለህብረተሰቡ ተደራሽ ማድረግ ይቻል ዘንድ በከተማው ባሉ 7 ቀበሌያት 7 ማከፋፈያዎች ይሰራሉ ብለዋል። ለአሁኑ ለማስጀመር በ7 ቀበሌ 7 ማሰራጫ ሱቆች ይኖሩናል። በዛ እያየን እያሰፋን ነው የምንሄደው። ለአሁኑ ግን 7 ሱቆች በ7ቱ ቀበሌ 7 ቀበሌ ስለሆነ ያለን በ7ቱም ቀበሌ ማሰራጫ ሱቆች ይኖሩናል። ፋብሪካው የራሱ አሰራር ተዘርግቶ በቦርድ ይመራል ያሉት ከንቲባው ለህብረተሰቡ ተጠቃሚነት እንደሚሰራ ማስረድተዋል። ህብረተሰቡም የሚቀርበውን ምርት ገዝቶ በመጠቀም ፋብሪካው ዘላቂ አገልግሎት እንዲሰጥ መተባበር እንደሚገባም ተናግረዋል። ተቋሙን በቦርድ ነው የምንመራው። የራሱ የሆነ ስራ አስኪያጅ ይኖረዋል። የራሱ የሆነ አሰራር ስርዓት ስለሚኖረው በዛው አግባብ ግብአት በበቂ ሁኔታ እየቀረበለት በቅርበት እየተከታተልን የምንመራው ነው የሚሆነው። ከእኛም በራሱ እግር እስኪቆም ድረስ አስፈላጊውን ድጋፍ የምናደርግ ነው የሚሆነው። ከሚቀርብባቸው ማዕከሎች ህብረተሰቡ ሊጠቀም ይገባል። ለዚህ ህብረተሰብ ነው በዋናነት የተሰራው። የሚቀርበውን የዳቦውንም ሌላ የዱቄትም ምርት ስለሚቀርብ ህብረተሰቡ፣ ሸማቹ ህብረተሰብ ያንን እንዲጠቀም የሚችል ከሆነ በአግባቡ ፋብሪካውም ስራውን ሰርቶ ይቀጥላል። ህብረተሰባችንም ተጠቃሚነቱ ተያይዞ የሚቀጥል ነው የሚሆነው። ይህ በቀዳማዊት እመቤት ጽሕፈት ቤት አማካኝነት በከተማው ተገንብቶ አገልግሎት መስጠት የጀመረው ፋብሪካ ዘላቂ አገልግሎት እንዲሰጥ ሁሉም የአካባቢው ማህበረሰብ እንደ ራሱ ንብረት መጠበቅና መገልገል እንዳለበትም መልእክት ተላልፏል።